እንግዲህ ዛሬ በዚህ በአዋሳ ከተማ የሜሪጁን 25ኛ አመት በሚመለከት ፕሮግራም ዝግጅት ነበር። በዝግጅቱ ላይ የመገኘት እድል ገጥሞኝ በጣም ደስ ብሎኛል። የበዓሉ መሪ ርዕስ ምንድነው? ሰጭና ተቀበል ነው። መጽሐፍ ቅዱስ ከሚቀበል ይልቅ የሚሰጥ ብዙ ነው ይላል። ሁለት ነገሮች ናቸው። ሰጭና ተቀባይ ማለት ቀንና ሌሊት፣ ክረምትና በጋ፣ ህይወት ነፍስና ስጋ ማለት ነው። አንድ ነገር ትርጉም እንዲሰጥ ሁለት ተጣማሪ ነገሮች ያስፈልጋሉ። ለምሳሌ ልጅ እንዲገኝ የባልና ሚስቱ ሌሊት ይጠይቃል። ቀን ቁጥር እንዲገኝ 24 ሰዓት፣ 24 ሰዓት ማለት 12 ጨለማ 12 ብርሃን ነው። አንድ አመት ማለት 3 ወር ክረምት 9 ወር በጋ ነው። ሁለት ነገሮች አንድ ላይ ሲጋጠሙ የሚሰጡ ውብ ትርጉም አለ። ፍሬ አበባና ፍሬ ሲመጋገቡ ማለት ነው። ሀዘንና ደስታ፣ ማግኘትና ማጣት። ልክ ሰጭና ተቀባይ የህይወት ውበቶች ናቸው። ሰጪ ይቀበላል፣ ሰጪ ይሰጣል፣ ተቀባይ ይቀበላል። ተቀባይ በተዘዋዋሪ መንገድ ደግሞ ስንገለብጠው ተቀባይ ይሰጣል፣ ሰጪ ይቀበላል እንደማለት ነው። ለምሳሌ ሰጪ ሲሰጥ አይምሮ ይሞላል፣ የተቀባይ ሆዱ ይሞላል። ለአንድ ገንዘብ ያለው ሰው፣ ዳቦ ያለው ሰው ለተራበ ሰው ሲሰጥ ሁለቱም ናቸው የጠገቡት። እንደ ሃይማኖቱ ትርጓሜ ተቀባይ ሆዱ ሞልቷል፣ ሰጭ ደግሞ አይምሮ ሞልቷል። ተቀባይ የሆዱ ጥያቄ ተመልሶለታል፣ የሰጭ ደግሞ የነፍስ ጥያቄ ተመልሶለታል። ስለዚህ መስጠትና መቀበል ወይም ሰጭና ተቀባይ ይሆን የህይወት ውበት ነው ነው። አንድ ሊቅ ሲናገር ምን ይላል? ተቀባዮቹ አንቀበልም ቢሉ የምንጎዳው እኛ ነን ይላል። ምክንያቱም ጥቂት ሰጠ ብዙ ነው የምንቀበለው። በዳቦ ሰጥተን የዘላለም ህይወት እናገኛለን ብለው ነው እንደየምነው ተስፋ የምናደርገው። ስለዚህ ህይወት በመስጠትና በመቀበል እኛ ካርቦን ዳይኦክሳይድ የምንተነፍሰው ካርቦን ዳይኦክሳይድ ለእጽዋት ህይወት ነው አይደለም? እነሱ የሚተነፍሱት ደግሞ ለእኛ ህይወት ነው። ልክ በመስጠትና በመቀበል እኛ የማንፈልገው እነሱ ይጠቀሙበታል፣ እነሱ የማይፈልጉት እኛ እንጠቀምበታለን። እኔ የማልፈልገው ልብስ የሚጠቀምበት ሰው አለ፣ ለእኔ በቃኝ ዳቦ፣ ሌላው ደግሞ ህይወት ነው። ስለዚህ ይሄ የመስጠትና የመቀበል ትርጓሜ ከተበላሸ፣ ይሄ ከቀረ ህይወት ገደል ይገባል። ለምሳሌ እግዚአብሔር አምላካችንን ፈጣሪያችንን ብንወስድ ሁልጊዜ እሱ ሰጭ ነው። በማንኛውም መንገድ ሰጭ ነው። የረቀቀውን የገዘፈውን የዘላለሙን የጊዜውን ኃላፊውን ምድራዊውን ሰማያዊን የሚሰጥ እሱ ነው። እኛ ደግሞ ከእሱ ተወልደናልና የመስጠት ግዴታ አለብን። እሱ የሰጣቸው ስጦታዎች ቋሚ ናቸው፣ የሚተኩ አይደሉም። እግዚአብሔር እግር ሰጠ፣ እኛ ጫማ እንሰጣለን። እግዚአብሔር ሆድን ፈጠረ፣ እኛ ምግብ እንሰጣለን። ስለዚህ ይሄ ነው ሐሳባችሁ። መስጠትና መቀበል የህይወት ማጣፈጫ መንገድ ነው። ልክ ብርሃንና ጨለማ፣ ቀንና ሌሊት፣ ነፍስና ስጋ፣ ሴትና ወንድ ተዋህዶ ትዳር የሚባል ነገር ወይም ልጅ እንደሚያስገኙት ሁሉ መስጠትና መቀበል በሰጭና በተቀባይ በመቀባበል መካከል ደግሞ ጽድቅ አለ፣ መንግስተ ሰማያት። ውጤቱ ጽድቅ ነው። ውጤቱ የህሊና እረፍት ነው። ስለዚህ ይሄንን ሰዎች መደበኛ ስራ አድርጎ መያዝ አለባቸው። ምክንያቱም እኛ ለመስጠት የመጀመሪያዎች አለ። የመጀመሪያው መደበኛ ሰጭ እግዚአብሔር ነው። እግዚአብሔር የሰጠን ሁለት ነገር ነው። የመጀመሪያ የፈጠረውን ሰጥቶናል። ሁለተኛ ደግሞ እንደ ክርስትና ትምህርታችን ደግሞ ራሱን ሰጥቶናል። የራሱ የሆነው የፈጠረውን ሰጠን፣ መጨረሻ ግን ራሱን ሰጠን። እንግዲህ እኛ ደግሞ እሱ ራሱን ከሰጠ እኛ ራሳችንን አይደለም ገንዘባችንን። ሰዎች በመንፈሳዊ ህይወታቸው እየጠነከሩ ሲሄዱ ሶስት አይነት ስጦታ ይሰጣሉ። መጀመሪያ ገንዘባቸውን፣ ቀጥሎ ጊዜያቸውን፣ ቀጥሎ ህይወታቸውን። ስጦታ ያድጋል፣ አንድ ቦታ የሚቆም አይደለም። መንፈሳዊ ጥንካሬ ሰብእና እየበለጸገ በሄደ ቁጥር ስጦታ እያደገ ይሄዳል። ገንዘብ ከመስጠት ጊዜን ወደ መስጠት፣ ጊዜን ከመስጠት ደግሞ ህይወትን ወደ መስጠት። አንገታቸውን የተሰዉ አሉ፣ እኛ ሀብል ነው የምንሰጠው። ጣታቸውን የተቆረጠው እኛ ቀለበት ነው የምንሰጠው። እግራቸውን ያስረከቡ እኛ ጫማ ነው የምንሰጠው። ገላቸውን የተገፈፈው እኛ ልብስ ነው የምንሰጠው። ስለዚህ ሰዎች በመንፈሳዊ ህይወታቸው እያደጉ በሄዱ ቁጥር ስጦታቸው በዛው ልክ እያደገ ይሄዳል። የሚሰጡት እያደገ በሄደ ቁጥር ደግሞ የሚቀበሉት እያደገ ይሄዳል፣ እየሰፋ ሄዳ ማለት ነው። ስለዚህ ስጦታን እንደው ባህልም ልማድም ብናደርግ በተለይ የኢትዮጵያ ህዝብ በዚህ በኩል ጥሩ ህዝብ ነው። እውነቱን ለመናገር ጥንት ጀምሮ በየአብያተ ክርስቲያናቱ እንደ ዛሬው የእርዳታ ድርጅቶች ከመፈጠራቸው በፊት እነ ቀይ መስቀል እነ ዩኒሴፍ ምንትስ ምትላቸው በተለያየ ስያሜ የሚጠሩ ዓለም አቀፋዊም ሆነ ሀገራዊ ድርጅቶች ከመፈጠራቸው በፊት የኢትዮጵያ ህዝብ በመስጊድ ብትለው በቤተክርስቲያን ብትለው በየቦታው ቋጥሮ ያለችውን አካፍሎ በልቶ ቤተክርስቲያን ሲሄድ በመቀነታቸው እናታቸው 10 ሳንቲም 5 ሳንቲም ቋጥረው እህሉን ቋጥረው የሚበላውን ነገር የሚጠጣውን ነገር ቀርተው ነው የሚሄዱት። ይሄ የቆየ ባህላችን ነው። ይሄን ደግሞ ዘመናዊ ቅርጽ አስይዘህ አሰራሩን አዘምነህ እንዴት በተበታተነ ሁኔታ የሚሰጠውን ስጦታ ሰብሰብ አድርገህ በአንድ ጊዜ ብዙ ሰዎችን ወደ መጥቀም ከቁሳዊ አልፈ ወደ ህሊና ወደ አይምሮ ብልጽግና የምታሳድግበት መንገድ ደግሞ አሰራር መጨመር ነው እንጂ ባህሉ በሚገባ አይደለም። እግዚአብሔር ይመስገን።
ይሄ ከየምንረዳበት አቅጣጫ ይለያያል። ሰጥቶ መቀበል ማለት ምን ማለት ነው? አሁን ሰጥቶ መቀበል በበጎ ስንወስደው ለሰራው ክፍያ ያስፈልጋል። ባለቤቱም በወንጀል ሲናገር ለሰራተኛ ደሞዙ ይገባዋል ብሏል። ይሄ ሰጥቶ መቀበል በመሰረቱ ወንጀል አይደለም። ምድሪቱ ለዘር ተቀበላ አዝመራ ትሰጣለች። ውዝናብ ተቀበላ አብቀላ አበባውን ፍሬውን ትሰጣለች። ሰራተኛ ከወር እስከ ወር ስራውን ሰርቶ ደሞዙን ይቀበላል። መብራት እኛ ማታ ማታ ብርተን ለመንግስት በተቀበልነው መጠን በቆጣሩ ልክ እንከፍላለን። በሃይማኖት ደረጃም ቢሆን ቅድም እንዳልኩት እግዚአብሔር ረቂቁና ግዙፉን ጊዜያዊና ዘላለማዊውን የቆየውና የዘገየውን ስጦታ ሰጥቶናል። እኛ ደግሞ በአቅማችን እንሰጣለን። በዚህ ደረጃ መጥፎ አይደለም። ለደከምክበት በነገራችን ላይ ጉቦ ማለት ባልደከምክበት መቀበል ነው። ደሞዝ ማለት ደግሞ ሰርተ መቀበል ነው። ስለዚህ እንደው እንደ ከተማ ስልክ ያለ ገንዘብ አልሰራም የሚሉ ሰዎች ካሉ ኪስ እንጂ ነፍስ የሌላቸው ሆን እንጂ ጭንቅላት የሌላቸው ለጊዜው እንደ እንስሳ የሚኖር እንጂ ቋሚ ከሞት ወደ ያለው ህይወት ከመቃብር ባሻገር ያለው ትንሳኤ የማይታያቸው እዚሁ በልተው ጠጥተው ፈርሰው በስብሰው ተቀብረው የሚቀሩ የሚመስላቸው እንደ ሰው ተፈጥረው እንደ እንስሳ የሚያስቡ ያለ መብላት ያለ መጠጣት የደስታ ግባቸው ወይም ደግሞ የህይወት መርሃቸው መብላት፣ መጠጣት፣ መልበስ ብቻ የሆነ ሰዎች ነው። ስለዚህ እንደው በመቀበል በመስጠት በመቀበል ሰጥቶ በመቀበል ቅድም እንዳልከው በቁሳዊ እንደው ጊዜያዊ ያስተሳሰማ ሰው እንደ ነፍስም እንደ ስጋም እንደ ሰብእናም ጎጂ ነው ማለት ነው። አጠባበቁ ነው የሚለያየው። አጠባበቁ ለምሳሌ ስራ ሳሰራ የሚገባህን ስራ ስለሰራ ትርፍ ነገር ከፈለግ ይሄ ጠባቂነት ነው የሚሆነው። ለምሳሌ መንግስት አንድ መስሪያ ቤት መንግስት ቀጥሮ አገልግሎት እንዲሰጥ ቀጥሮ ወራዊ ክፍያ እየከፈለ ከህዝብ በተሰበሰበ ታክስና ግብር ወራዊ ደሞዝ እየተከፈለ ያ ታክስ የሚከፍል ግብር የሚከፍል ያንተን ደሞዝ እየከፈለ የምትበላው የምትጠጣው ልጆች የምታሳድግበት ቤትን የምትመራበት ገንዘብ በታክስ በግብር የመጣ ነው። ያ ታክስና ግብር የመጣው ደግሞ በምታገለግላቸው ሰዎች የተከፈለ ነው። እነዚያ ደግሞ ከአንተ አገልግሎት ይፈልጋሉ፣ አገልግሎት ይወስዳሉ። በሚከፍሉት ክፍያ ደግሞ ደሞዝ ተቀበላል። ይሄ ከዚህ ተጨማሪ ነገር ስትፈልግ ነው። ወይም ደግሞ ሰዎች በስራ ረክተናል ብለው የሚሰጡ ስጦታ እሱ ስጦታ ነው፣ ጉቦ አይባልም። ስለዚህ ተቀባይነቱን ትርጉሙን ማስተካከል ያስፈልጋል። ተቀባይነትን ሲሰጥ መቀበልን የማይጠብቅ ሰው የለም። አጠባበቁ ነው ልዩነት ያለው። ለምሳሌ አንድ ክርስቲያን የተራበ ሳበላ፣ የተጠማ ሳጠጣ፣ ተርቢያ በልታችሁኛል፣ ተጠምቻ አጠጥታችሁኛል፣ ዋጋ ከፍላችኋል ያለውን ነው። አጠባበቁ ነው የሚለያየው እንጂ መጠበቁ ወንጀል አይደለም።